የቂርቆስ ብልጽግና ፓርቲ ጮች ከክፍለ ከተማው ወጣቶች ጋር የትውውቅና ምርጫ ቅስቀሳ መርሃ ግብር አካሂደዋል ከክፍለ ከተማው ወጣቶች ጋር በተካሄደው የጮች ትውውቅ መርሃ ግብርና ውይይት ላይ ክፍለ ከተማው በእጩነት ካቀረባቸው መካከል የብልጽግና ፓርቲ ምርጫ ዘመቻ ላፊ ዛዴጋ ብርሃን ጨምሮ ይናገር ደሴ ንጉሱ ጥላውን ተተካ በቀለና ሌሎችም ተገኝተዋል በመርሃ ግብሩ ላይ ለወጣቶቹ መልእክት ያስተላለፉት የብልጽግና ፓርቲ እጩ ይናገር ደሴ ብልጽግና ፓርቲ የወጣቶች ነው ሲሉ ተደምጠዋል ፓርቲያችን ያው እንደምታውቁት የብዙ አመት እድሜ ያለው ፓርቲ አይደለም በቅርብ ጊዜ ተቋቁሞ ታምራዊ ስራዎችን እየሰራ ያለ በለውጥ የመጣ በለውጥ የተፈጠረ ፓርቲ ነው እንደናንተ ወጣት ነውና የወጣቶች ፓርቲ ነው ብልጽግና በመሆኑም ብልጽግና በምርጫው ቢያሸንፍ በፓርቲው ማኒፌስቶ ላይ እንደተመላከተው ለወጣቶች ሁለንተናዊ ተጠቃሚነት ይሰራል ብለዋል ከምንም ከማንም በላይ እናንተ ወጣቶች ግንባር ቀደም ሆናችሁ መገኘትና መረባረብ ይኖርባችኋል ይሄ ምርጫ እንዳለፉት ምርጫዎች ተራ ምርጫ አይደለም ይሄ ምርጫ ከዚህ ፈተና አገሪቱ አሁን ከገጠማት ፈተና የሚዋጣት ፓርቲ የትኛው ፓርቲ ነው ብሎ የመወሰንና የመዋቅ ጉዳይ ነው በእኛ እምነት አገራችን አሁን ካላችበት ፈተና የሚዋጣት ፓርቲ ብልጽግና ፓርቲ ነው ፓርቲያችን በተሟላ ሁኔታ ምርጫውን በድል ለማጠናቀቅ የሚያስችል ቁመና አለው ያሉት ደግሞ የብልጽግና ፓርቲ ምርጫ ዘመቻ ላፊ ዛዲቃ ብርሃን ናቸው የዚህ ምርጫ ወሳኝ አካል ወጣት ነው ከማንኛውም ጊዜ በላይ በኢትዮጵያ ታሪክ ኢትዮጵያ ፖለቲካ ታሪክ ውስጥ ታይቶ በማይታወቁ ሁኔታ የዘንድሮ ምርጫ አጣፈንታ ወሳኙ ወጣት ነው ስለዚህ ወጣቶች ወሳኝ ወደ ወደፊት ለፊት የወጡበት ምርጫ ነው በመራጭነት በአስመራጭነት በተመራጭነት በሁሉም ነገር ወጣቶች ንቁ ተሳታፊ የሆኑበት ምርጫ ነው ስለዚህ ይሄ ምርጫ የሪፈረንደም ምርጫ ነው ሲባል በተለይም ወጣቱን ግምት ውስጥ ያስገባ ለወጣቱ ልዩ ትርጉም ያለው ምርጫ ነው ኢትዮጵያ በውስጥም በውጭም ባሉ ጠላቶቿ እየተፈተነች ይገኛል ያሉት የብልጽግና እጩዎቹ ብልጽግና ፓርቲ በጠላት አጀንዳ ሳይሸበር ሀገሪቱ የጀመረችውን የእድገት ጉዞ ያስቀጥላል ብለዋል የቂርቆስ ክፍለ ከተማ ካቀረባቸው 17 እጩዎች መካከል ሶስቱን ለህዝብ ተወካዮች ምክር ቤት 14 አራቱን ደግሞ ለአዲስ አበባ ምክር ቤት አቀርበዋል።